እንደምን አላችሁ ተማሪዎች? በዛሬው ቪዲዮ የምናየው ስለ ቬሎሲቲ ይሆናል ወይም ደግሞ ስለ ፍጥነት ይሆናል። ስለዚህ ስለ ፍጥነት ወይም ስለ ቬሎሲቲ ስናወራ እንቅስቃሴው የሚሄደው ቀጥ ባለ መስመር ወይም ደግሞ ስትሬት ላይን የሚሄድን እንቅስቃሴ ይሆናል። ስለዚህ ቬሎሲቲ ማለት ምን ማለት ነው? በምን አይነት ሁኔታስ ልንገልጸው እንችላለን የሚለውን የምናይበት ክፍል ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ ቬሎሲቲ ማለት velocity is a rate of change of displacement ይለናል። ያ ማለት ምን ማለት ነው? velocity ያን የምንጠራው ነገር የአንድ object በተለያየ ጊዜ ውስጥ የሚቀያየረው displacement ወይም የሚቀያየረው ፍልሰት ነው የሚለው። ስለዚህ velocity ምን ጊዜም ቢሆን depend የሚያደርገው ወይም ደግሞ የሚወሰነው በdisplacement ወይም ደግሞ displacement የምንለው በአማርኛው ፍልሰት ያን ልንጠራው እንችላለን። የዛ ፍልሰት ለውጥ ማለት ነው። ያ ፍልሰት ከጊዜ ወደ ጊዜ በምን አይነት ሁኔታ እየተለወጠ ነው የሚሄደው የሚለውን የሚገልጽልን ይሆናል ማለት ነው። ከዚህም በፊት እንደምታውቁት velocity እና speedን ስንሰራ speed ምን ጊዜም ከdistance ጋር የሚገናኝ ሲሆን velocity ግን ከdisplacement ጋር የሚገናኝ ይሆናል ማለት ነው። ስለዚህ ስለ displacement በደንብ አንደርስታንድ የምታደርጉ ከሆነ በቀላሉ velocityንም ደግሞ በዛው መስራት እንችላለን ማለት ነው። ስለዚህ ስለ velocity ስናወራ አሁን ስለ displacement እና ስለ time ወይም ስለ ጊዜ የምናይበት ሰዓት ይሆናል ማለት ነው። ሌላኛው velocityን የምንለካው በSI unitው meter per second ይሆናል ማለት ነው። ያ ማለት ልክ ሜትር ለdistance መለኪያ እንጠቀምበታለን፣ second ደግሞ ለtime መለኪያ እንጠቀምበታለን ማለት ነው። ስለዚህ velocity ማለት የdisplacement እና የጊዜ ውጤት ነው ማለት ነው። ስለዚህ እነሱን ነገሮች እናያለን ማለት ነው። ባጭሩ velocity equals to displacement over time taken ይለናል እዚህ ጋር ፎርሙላው። ያ ማለት ለምሳሌ velocityውን ወይም ፍጥነቱን ካልኩሌት አድርጉ ወይም አግኙ ብትባሉ ምንድነው የምታረጉት ማለት ነው? displacementውን ለምንድነው የምናካፍለው? ለtime። ያ ማለት ያን displacement cover ለማድረግ ወይም ደግሞ ያንን ፍልሰት ለመሄድ ምን ያክል ጊዜ ወሰደበት የሚለውን የሚገልጽልን የሁለት ነገሮች ውህድ ነው ማለት ነው velocity። ስለዚህ velocity ለማግኘት displacement ለምን እናካፍለዋለን ማለት ነው? ለወሰደበት ጊዜ እናካፍለዋለን ማለት ነው። ባጭሩ velocityን ስንጠቅስ ወይም ስንሰራ እዚህ ጋር እንደምታዩት ምልክቱ v ይሆንና ከላዩ ላይ ምን አለው ማለት ነው? ቀስት አለው። ቀስት ካለው ምን ይያልን ነው ማለት ነው? ቀስት ያላቸው ነገሮች ወይም ከአንደኛው ሌተር ላይ ቀስት ካስቀመጥን ያ ነገር vector physical quantity ነው ወይም ደግሞ በአቅጣጫ የሚወሰን ወይም አቅጣጫ ላይ depend የሚያደርግ ፊዚካል ኳንቲቲ ነው ይላል እንጠራዋለን ማለት ነው። አቅጣጫ ከሌለው ግን ስኬላር ኳንቲቲ ነው የሚሆነው ወይም አቅጣጫ አይፈልግም እንላለን። ስለዚህ velocity ግን የግድ አቅጣጫ ስለሚያስፈልገው ምን እናደርጋለን ማለት ነው? ከv ላይ አቅጣጫ ምልክት እንደዚህ እናስቀምጥበታለን ማለት ነው። ስለዚህ velocity ማለት displacementን ለምን በማካፈል የምናገኘው ነገር ነው? ለጊዜ በማካፈል የምናገኘው ነገር ይሆናል ማለት ነው። ለምሳሌ ይሄንን ቀለል እንዲለን አንድ ሰው ለምሳሌ እዚህ ጋር ቢኖር አሁን ሰውየው የሚሄድበት የራሱ የሆነ መንገድ ይኖረዋል። ስለዚህ ያንን መንገድ ተከትሎ ሲሄድ የሱን velocity ወይም የሱን ፍጥነት እኛ ካልኩሌት እናደርጋለን ማለት ነው። ለምሳሌ አሁን ሰውየውን እዚህ ጋር አስቀምጠናል፣ የሚሄድበት መንገድ አለው። አሁን እዚህ አንድ ቴብል ወይም አንድ ሰንጠረዥ እንደዚህ ብናስቀምጥና እያንዳንዳቸውን የምንለካቸውን ነገሮችም እዚሁ ላይ ብናሰፍር ስለ velocity ያለንን ነገር በቀላሉ መረዳት እንችላለን ማለት ነው። ስለዚህ ሰው የሚሄድበትን እያንዳንዳቸውን ነጥቦች A B C D ብለን እንደዚህ አስቀምጠናቸዋል። ከዛ በኋላ እዚህ ጋር እንደምታዩት ሰንጠረዡ ላይ ደግሞ ምን ምን አስቀምጠናል ማለት ነው? ቶታል ዲስፕላስመንት ይኖረናል፣ ቶታል ታይም ቴክን ይኖረናል፣ ከዛ በኋላ ደግሞ ምን ይኖረናል ማለት ነው? velocityው ይኖረናል ማለት ነው። ስለዚህ እዚህ ጋር ዲስፕላስመንቱ ከቨር የሚያደርገውን ዲስፕላስመንት እናያለን፣ ከዛ የሚወስድበትን ጊዜ እናያለን። ከዛ በኋላ ምንን ካልኩሌት እናደርጋለን ማለት ነው? ቬሎሲቲውን። እንዴት አድርገን ካልኩሌት የምናደርገው? ዲስፕላስመንቱን ለማን በማካፈል ነው? ለታይም ወይም ለጊዜው በማካፈል የምናገኘው ነገር ይሆናል ማለት ነው። ለምሳሌ ሰውየውን እዚህ ጋር ብናስጀምረው ልክ ከኤስ ከቢ እንደምታዩት ፈጥኖ ነው የሄደው። ስንት ነው? ከኤስ ከቢ 40 ሜትር ነው የሚርቀው። ስለዚህ ያንን 40 ሜትር በስንት ጊዜ ጨረሰው ማለት ነው? በ10 ሰከንድ ውስጥ ጨረሰው ማለት ነው። ስለዚህ ከኤስ ከቢ የሄደው አጠቃላይ ዲስታንስ 40 ሜትር ብለን እንጽፋለን። ከዛ በኋላ ያንን ዲስታንስ ለመሄድ ደግሞ 10 ሰከንድ ወስዶበታል። ስለዚህ በዚህ መልኩ እናስቀምጣለን ማለት ነው። ከዛ ቬሎሲቲው ለማግኘት ምንድን ነው የምናደርገው? ዲስፕላስመንቱን ለታይም ነው የምናካፍለው። ስለዚህ S over T
ያ ማለት 40 ሜትር ሲካፈል ለ10 ሰከንድ 40 ሲካፈል ለ10 ስንት ይሆናል? 4 ይሆናል ማለት ነው። ስለዚህ 4 ምን 4 ሜትር በሰከንድ ይሆናል ማለት ነው። ስለዚህ ቬሎሲቲው ከኤስኬቢ ሲሄድ የነበረው ቬሎሲቲ 4 ሜትር ፐር ሰከንድ ነው ማለት ነው። አሁን ሰውየው ደግሞ አሁንም ወደ ታች ቢወርድና ያ ማለት ወደ ሲ አሁን እንግዲህ እዩት ከኤ ተነስተው ወደ ሲ ነው ይሄድ ያለው በቢ በኩል አድርጎ ስለዚህ ከቢ እስከ ሲ ደግሞ ለመሄድ ቀስ ብሎ ነው ሄደው እንዳያችሁት ስለዚህ 30 ሜትር ነው የተጓዘው ያን 30 ሜትር ለመጓዝ ደግሞ ምን ያክል ጊዜ ወስዶበታል ይለናል 25 ሰከንድ ወስዶበታል ስለዚህ እንደምታዩት ነው አጠቃላይ ዲስፕሌስመንቱ አሁን ስንት ነው የሚሆነው ስለዚህ ዲስፕሌስመንቱን የምንወስደው ምንድነው ብለናል ዲስፕሌስመንት ማለት በተነሳበት ነጥብ ያ ማለት በፖይንት ኤ እና ባረፈበት አሁን የት ጋር ያረፈው ፖይንት ሲ ላይ ነው ያረፈው አይደል ስለዚህ በኤ እና በሲ መካከለ ያለውን ምን እንወስዳለን ማለት ነው ርቀት እንወስዳለን ማለት ነው ስለዚህ በኤ እና በሲ መካከለ ያለው ርቀት እዚህ ጋር እንደምታዩት 50 ሜትር ነው ስለዚህ ይሄንን ርቀት ከኤ ተነስቶ ሲ ላይ ለመድረስ ሰውየው ምን ያክል ጊዜ ወሰደበት ማለት ነው ከኤስ ከቢ 10 ወስዶበታል ሲደመር ከቢ እስከ ሲ መጣ ደግሞ 25 ወስዶበታል 10 እና 25ን ሲደምሩ 35 ሰከንድ ይሆናል ማለት ነው ስለዚህ አጠቃላይ የወሰደበት ጊዜ 35 ሰከንድ ሆኗል ሰውየው ደግሞ የተጓዘው ዲስፕሌስመንቱ ስንት ነው አሁን እዚህ ጋር ዲስታንስ አይደለም የምንሰራው ዲስፕሌስመንት ነው ስለዚህ ዲስፕሌስመንቱ 50 ሜትር ነው እናስቀምጣው 50 ሜትር እንደዚህ እናስቀምጣለን ታይም የወሰደበትን ታይም ደግሞ ምን ብለን እናስቀምጣለን ማለት ነው 35 ሰከንድ ስለዚህ ቬሎሲቲ ምን ሆነ ማለት ነው 50 ሲካፈል ለ35 አድርገን እንሰራለን ማለት ነው 50 ለ35 ብታካፍሉ ስንት ይመጣል 1.4 ሜትር ፐር ሰከንድ ይሆናል ማለት ነው ደን ሰውየው አሁን ደግሞ ከሲ ተነስተው ወደ ዲ ቢመጣ ስለዚህ አጠቃላይ ይሄንን ርቀት ለመጓዝ 20 ሰከንድ ቢወስድበት ያ ማለት 40 ሜትር ማለት ነው ከሲ እስከ ዲ እንደምታዩት 40 ሜትር ነው የነበረው ነገር ግን ዲስፕሌስመንት ብለን የምንሰራውኛ ከኤት እስከ ኤት ነው ያለውን ነው ብለናል ከመነሻው እስከ መድረሻው ያለውን አጭሩን ዲስታንስ ስለምንወስድ ከኤስ ከዲ ያለው ሾርተስት ዲስታንሷ ወይም በመካከላቸው ያለችው ርቀት ደግሞ 30 ሜትር ነች ስለዚህ አጠቃላይ የወሰደበት ጊዜ ግን ምን ይሆናል ማለት ነው አጠቃላይ የወሰደበት ጊዜ ግን 10 ሲደመር 25 ሲደመር 20 አድርጋችሁ ስትሰሩ ስንት ይሆናል ማለት ነው 55 ሰከንድ ይሆናል ማለት ነው ስለዚህ ይሄንን ከኤስ ከዲ ለመሄድ የወሰደበት ጊዜ 55 ሰከንድ ነው ነገር ግን የሰውየው ዲስፕሌስመንት ስንት ነው ብለናል ከተነሳበት እስካረፈበት ያለውን አጭሩን ወይም ደግሞ ስትሬት ላይን ሰርተን የለካነውን ዲስታንስ የለካነውን አጭሩን ርቀት ስለምንወስድ ስንት ይሆናል ማለት ነው 30 ሜትር ይሆናል ማለት ነው ስለዚህ ከኤስ ከዲ 30 ሜትር አለን አጠቃላይ የወሰደበት ጊዜ 55 ሰከንድ ይሆናል ስለዚህ ቬሎሲቲው ምን ይሆናል ማለት ነው 30 ሲካፈል ለ50 5 አርገን እንሰራለን ስለዚህ እንደዛ አርገን ስንሰራው ስንት ይመጣል 30 ሲካፈል ለ55 ስንት ነው? 0.54 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ እዚህ ጋር እንዳያችሁት ዲስፕሌስመንትን ከተጠቀምን ካልኩሌት የምናደርገው ማንን ነው ማለት ነው? ቬሎሲቲን ይሆናል ማለት ነው። ለምሳሌ ሰውየው እዚህ ጋር እንደምታዩት ሁሉንም የለካናቸው ነገሮች የምናስቀምጥበት ነገር አለን እዚህ ላይ። ስለዚህ ከሰውየው ከኤተነስቶ እስከ ቢሲሄድ የተጓዘው ዲስታንስ 40 ሜትር ነው የወሰደበት ጊዜ ደግሞ ስንት ነው 10 ሰከንድ ነው ስለዚህ ሁለቱን እዚህ ጋር እንጽፋለን ማለት ነው ዲስታንሱ 40 ነው ዲስፕሌስመንቱስ ከኤስ ከቢ ያለው ዲስፕሌስመንቱ አሁን ተመሳሳይ ነው የሚሆነው 40 ሜትር ነው የሚሆነው የወሰደበት ጊዜ 10 ሰከንድ ነው እንደዚህ እናስቀምጣለን አቨሬጅ ስፒድ ስንሰራ ምንድነው እናደርገው ስፒድ ለመስራት ስፒድ ምንድነው ብለናል አሁን አቅጣጫ ያስፈልገው አቅጣጫ ስለማያስፈልገው ማንና ማን ነው የምንወስደው ማለት ነው ዲስታንስንና ታይምን ስለዚህ ኤስ ኦቨር ቲ ያ ማለት 40 ሲካፈል 10 ስንት ይሆናል 4 ሜትር ፐር ሰከንድ ቬሎሲቲው ስንት ይሆናል? ቬሎሲቲውም ተመሳሳይ ነው የሚሆነው ምክንያቱም እዚህ ኬዝ የወሰደባቸው ጊዜ አንድ አይነት ነው የተጓዙት ርቀትና የተጓዙት ፍልሰት ደግሞ አንድ አይነት ስለሆነ አሁንም s ካላይ እዚህ ጋር ደብተት አቅጣጫው ዲስፕሌስመንቱ 40 ሜትር ነው ሲካፈል 10 እሱም ስንት ይሆናል ማለት ነው 4 ሜትር ፐር ሰከንድ ስለዚህ አንድ አይነት ስፒድ እና አንድ አይነት ቬሎሲቲ ነበራቸው ማለት ነው ሌላኛው ከs ከ c ያለውን እንይ ከs ከ c ለመጓዝ ግን በa አድርጎ በb አድርጎ ከዛ ወደ c ነው የሚሄደው ስለዚህ አጠቃላይ ዲስታንስ ስንት ነው? ዲስታንስ ማለት ሁሉንም የሄደበት መንገድ መደመር ስለሆነ 40 ሲደመር 30 70 ሜትር ይሆናል። ከዛስ የወሰደበት ጊዜ ስንት ነው? 10 ነበረ መጀመሪያ፣ ከዛ 25 ነበረ፣ ከዛ 3 ደምሩ ስንት ይመጣል? 35 ይሆናል ማለት ነው። አሁን እዚህ ጋር ዲስፕሌስመንቱስ ምንድን ነው የሚሆነው? ዲስፕሌስመንቱስ ሰሩት ደግሞ ምንድን ነው የሚሆነው? ዲስፕሌስመንቱ ደግሞ ከኤስ ከሲ ያለው በቀጥታ መስመር አስመራን የምናገኛት ሌንግዝ ወይም የምናገኛት ርቀት ስለሆነች 50 ሜትር ነች የምትሆነው። አሁን እዚህ ጋር ካያችሁት ዲስታንሱና ዲስፕሌስመንቱ ተለያይቷል።
ስለዚህ ምኑና ምኑ ይለያያል ማለት ነው? ቬሎሲቲውና ስፒዱም ይለያያል ማለት ነው። ምክንያቱም ቬሎሲቲ የምንለው ከዲስፕሌስመንት ጋር ነው የሚገናኘው፣ ስፒድ የምንለው ደግሞ ከዲስታንስ ጋር ነው የሚገናኘው ማለት ነው። ስለዚህ እሱን እንስራ። ስለዚህ አሁን አቨሬጅ ስፒድ ምን ይሆናል ማለት ነው? አቨሬጅ ስፒድ ማለት ዲስታንሱን ለታይም ነው እናካፍለው። ስለዚህ 70 ሲካፈል ለ35 ስንት ነው? 2 ሜትር ፐር ሰከንድ። ቬሎሲቲውስ ምንድን ነው የሚሆነው? ቬሎሲቲው ደግሞ ዲስፕሌስመንቱን ነው ለታይሙ እናካፍለው። ስለዚህ 50 ሲካፈል ለ30 5 እናረጋለን። ስለዚህ ስንት ይሆናል ማለት ነው? እሱን ስንሰራው 50 ሲካፈል ለ35 ታረጉት 1.4 ሜትር ፐር ሰከንድ አካባቢ ይመጣል ማለት ነው። ሌላኛው ደግሞ ሰውየው ከሲ ተነስተው ወደ ዲ ሲሄድ፣ አሁን ካያችሁት ፈጠን ብሎ ነው ሄዶ ይሄንን ሲሄድ፣ ስለዚህ አጠቃላይ የወሰደውን ዲስታንስ ከሆነ እያንዳንዷን ነገር እንደምራለን። እሱን ስደምሩ ስንት ይሆናል ማለት ነው? 40 ሲደምር 30 ሲደምር 40 110 ይሆናል። 110 ሜትር ነው። ከኤስ ከዲ ያለው አጭሩ ርቀት ስንት ነው? በዚህ ኬዝ 30 ሜትር ነው አይደል? ስለዚህ ዲስፕሌስመንቱ 30 ሜትር ይሆናል። የወሰደበት ጊዜስ ምንድን ነው የሚሆነው? አጠቃላይ የወሰደበትን ጊዜ ስንደምረው 10 ሲደምር 25 ሲደምር 20 አድርገን ስንሰራው ስንት ይመጣል ማለት ነው? 55 ሰከንድ። ስለዚህ 55 ሰከንድ ሆነ። አሁን አቨሬጅ ስፒድ የምንለው ስፒዱን ለማግኘት ምንድን ነው የምናደርገው? ዲስታንሱን ለታይም ነው የምናካፍለው። ስለዚህ ዲስታንሱ ስንት ነው ብለናል? 110። 110ን ለስንት እናካፍላለን? ለ55። እሱን ስንሰራ ምን ይሆናል? 2 ሜትር ፐር ሰከንድ ይሆናል። ቬሎሲቲውን ስለማግኘት ምኑን ነው የምናካፍለው ለታይሙ? ዲስፕሌስመንቱን። ስለዚህ ዲስፕሌስመንቱ ስንት ነው? 30። 30 ለስንት አካፍላለሁ ማለት ነው? ለ50 5። ስለዚህ እሱን ስንሰራ ምን ይሆናል ማለት ነው? 0.54 ሜትር ፐር ሰከንድ ይሰጠናል ማለት ነው። ስለዚህ እዚህ ጋር በደንብ እንድታዩት የሚፈልገው ነገር ምንድን ነው? ስለ ቬሎሲቲ እና ስለ ስፒድ ስናወራ ቬሎሲቲ ምንጊዜም ቢሆን የሚወስደው ዲስፕሌስመንቱን ነው፣ ወይም ዲስፕሌስመንቱን ለጊዜው ነው የምናካፍለው። ስፒዱን ወይም አቬሬጅ ስፒዱን ስንሰራ ደግሞ ዲስታንሱን ለታይም ነው የምናካፍለው ማለት ነው። ስለዚህ ሁለቱን በደንብ ለይቷቸው እዩዋቸው እነዚህ ነገሮች። ከዚህም በኋላ ስንሰራ እንደዚህ እያደረግን ነው የምንወስደው። እናንተ መጽሐፎቻችሁ ላይ ያሉትን ጥያቄዎች በዚህ መሰረት እየሰራችሁ በስፒድ እና በቬሎሲቲ መካከል ወይም ደግሞ በቶሎታ እና በፍጥነት መካከል ያለውን ልዩነት በደንብ እንድትረዱ ከወዲሁ በደንብ አንብቡ። ስለዚህ በሚቀጥለው ጊዜ እስከምንገናኝ ድረስ በሰላም ቆዩን።